አሰላሙ አለይኩም ወረህመቱ ላሂ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ቤተሰቦች ሰላም ናችሁ? እንግዲህ አንድ ቪዲዮ ሶሻል ሚዲያ ላይ አይቼ በጣም የገረመኝ ቪዲዮ ነው እና አንድ እህታችን በጣም እንደዚህ አረቦች እየሳቁባት እና እቺ እህታችን ሌሎች እህቶቻችን እንደማትወክል መናገር እፈልጋለሁ። ለምን በጣም የሚያሳዝን ቪዲዮ ነው እና ቪዲዮን እያየን እኔ እያቆምኩ ተረጉምላችኋለሁ። አሁን ቀጥታ ወደ ቪዲዮ እንሄዳለን። ቢስሚላህ لا تكذبيش اني اشتقتي لي ولا تشقشقي لي ولا نشتق لش ولا انت تشتاقي لي. كيف حالك؟ ምትለዋለች በጣም ነው እኮ የናፈኩ፣ በጣም ነው የናፈከኝ። ዝም በይ አትዋሺ፣ አንቺም አናፈኩሽም አናፈቅሽኝም፣ እንዴት ነች በተረፈ ይላታል። ዝም ብሎ ማለት ነው ይቀጥል። ወላ ብኸር ከይፈ እንቲ انا كذابه قال كنت بستناك الله مو تخرج كنت بتستنيني انا እንዴት ነሽ አንቺ ሲላት እኔማ ቁጭ ብዬ አንተን እየጠበቅኩ ነበረ ትለዋለች። እሱ ደግሞ ውሸታም፣ ዝም ብላ እኔን እየጠበቅኩት ውሸታም ይላታል ማለት ነው። ምን መታ ሁሉ ማሹፈት ማለት በዛ አሎ አሎ ሙትኽርጥ ያ ጀዳ ሀሪሴ እኔን ነበር እንደ የምትጠብቅኝ ይላታል። አዎ እኔ ከሌላ ሴት ጋር ሳይ በጣም ውስጤ ይሰማ እናደዳለሁ ከሌላ ሴት ጋር ሳይ ትለዋለች። እሱ የሆነ ቲክቶክ ላይ የታወቀ የመናዊ ነው እና የታወቀ ሰው ነው፣ ቲክቶክ ላይ ያው ሚዲያ ላይ የታወቀ ሰው ነው። ወልኸርጠ ሊ ብራሴክ አላህ አንቲ ዳሪ ነው ሙኸረበሽ የመረከብሽ ልሒዛ ማዛ ለልማዛ ልሒዛ እዚህ ጋር ይሳለቅባታል ማለት ነው። ራስሽ ላይ እየዘባረቅሽ ምናምን ያለ ይሳለቀ ይስቅባታል ማለት ነው፣ ይቀልድባታል። ሌሽ 4000 ነ ከሳራ ሌሽ ያዛ ከርባን ጥርስሽ ላይ ያረግሽውን ቀበቶ ስንት ነው ያስከፈለሽ የከፈልሽው ለመሆኑ ይላታል። 4000 ትለዋለች። ያኔ አና መሽሁር ላዝም አረክብ 4000 ላና 4000 ዝም ብለሽ ታጠፊያለሽ እንዴ? ይሄ ለጥርስሽ 4000 ይላታል። ምን ችግር አለው? አንተ የታወቅ ፌመስ የሆንክ ሰው ስለሆነ አንተ ትከፍልልኛለህ። አያችሁ ማነሽ መሽሁር ያ ጀዳ እንደ መሽሁር እንደ ተስፋኒ ሳ ኩል ሻሃ እኔ ታዲያ ታዋቂ ሰው ስለሆንኩኝ ለአንቺ 4000 ማስጠገን አለብኝ። አያቴ እኔ አያት እኔ የታወቅ ሰው አይደለሁም። በይ በይ አላት። ተሕያቲ ለክ የብን ልየመን ሕያ ሻላ ያ ምድሪ ቀናት ሩሕ አለ ልዩቲዩብ አንተ እኮ በጣም የታወክ ሰው ነህ እና በየወሩ ሂሳቡን ትከፍልልኛለህ፣ ምን ችግር አለው ትለዋለች። አልመህም ያ እሽ ስሜክ እንቲ እሽ ስሜክ ለሴት እስሚ እስሚ አሚና ፌን አሚን አሚን ያ አሚን ወጆ ያ አሚን ወጆ ايه حبيب قلبي ስሜን ረሳኸኝ እንዴ? እሺ አሚን የሚባለው የት አለ? የእሱ ጓደኛ ነው ደግሞ ትጠራዋለች ማለት ነው። መውጁድ ሄሎ ይህ ደወር አሚና አሚን ደወር አሚን ደቂቅ ትፈضلي هلا والله ما خلت واحد يا زلمه هاتك ما ولك አለ ትልና ይወርድ ለነቅጥና አለ እንዴ? አዎ አለ ሀቢብ ቀልቢክ የልብሽ የልብ የምታፈቅሪው አለ ይላታል ማለት ነው። ቀን ቀጥል እስኪ ይሄ ደግሞ ምን ይላታል? ماشي على حل شعرك بالبسوس بدون يمين على حل شعره ماشي يا زلمه
الله يقلعك يا امين. شكرا على الهدايا يا شباب، شكرا شكرا. طيب خلاص شوف خلاص، امين زعلان، هو زعلان كلام. ليش انت روح بث منا روح لاي زيقة بث ثاني يسلك بعده، قبطة قر اليوم قر قر قر. هنا وهنالك مع الجميع. هنالك وهناك قالوا عيب، حرام، ما يصلح انت روح هنا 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 هنا، عيب. امين ميلو تقيموشال ለምንድን ነው ከአንዱ ቤት ወደ አንዱ ቤት እንደዚህ የምትጨማለቀው እዚህ የምትዘልየው? ስለዚህ ትደብሮሻል እንደማለት ነገር ነው። ايوه قال من تروح واحد ثاني يعني رحتي معاه واحد طلعتي معه قصت هو زعلان بعدين هو شوف انت لا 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 الا شافك شافك وانت تتكلمي ኖር ነው ከዚህ ከዛ ከአንዱ ወንድ ቤት ወደ አንዱ ቤት ከአንዱ ወንድ አንዱ ጋር መቀየር ትንሽ ኖር ነው ሼም ነው ይላታል። معه مرات يا ولد والله ما دريت عنك. لا خليه يجي جنبك. لا هرب راح. يلا يا روحي يا روحي الله يا روحي. ما شعرته لون يا زلمه اشتقت لك. نعم تتكلم سوري يا زلمه. الشوارب اطول من الشوارب من خلال المسك. يلا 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 تدارس እና በጣም ይገርማል እንዳያችሁት ነው። አሁን ወደሚቀጥለው ቪዲዮ ደግሞ ሳንሄድ እንግዲህ የሚቀጥለው ቪዲዮ ደግሞ ስሙትና የሚቀጥለው ቪዲዮን ስሙት ደግሞ አሁን እሱ ደግሞ እንዴት እንደሚስቁባት እንደሚጫወቱባት ከዚህ ከዛ መሳቂ አድርገውታል ማለት ነው። ይሄን ቪዲዮ ደግሞ ስሙት የሚቀጥለው። እምቢ ልጅ ስል እምቢ፣ ለፍቅር ልብህን ክፈት ስል እምቢ እምቢ እምቢ። ያንተ ልብ የሚከፈተው ለጥሬ ስጋ ብቻ ነው። እንግዲህ ታዲያ አንተ ትወደኛለህ ብዬ ላሞኝ ልምጣ? እንደሰማችሁት ነው እንግዲህ ይወላችሁ ወይ ከዚህም ከዛ ሞክራ ሳይሳካላት ከሀበሻ ጋር ሄዳ የአረብ መሳቂያ ሆነች። በጣም ነው የሚያሳዝነው። እንደዚህ አይነት እህቶች እንደዚህ እህቶቻችን አትወክልም እች ከነጭራሹ። አሰደቢ ነሽ አንቺ። አላህን አትፈሪም እንዴ? እናት የለሽም እንዴ? እህት እስኪ ነገ ሀገርሽ ስትገቢ በምን አይነት ፊትሽ ነው እናትሽን አጎትሽን ወንድሞችሽ የምታየው? እንደዚህ አረብ እየሳቁብሽ እቺ ከአረብ ሀገር መታ እዛ አረብ የአረብ በሳቅ የነበረች እያለ ነው ሰው ሁሉም ይስቅብሽ። እና አላህን ልትፈሪ ይገባሻል። እንደዚህ አይነት ስራ የምትሰሪውን ነገር ማቆም አለብሽ። ዝም ብለሽ የማንም መሳቂያ አትሁኚ ነው የምልሽ፣ የምትሰሚኝ ከሆነ ማለት ነው። ስለዚህ እቺ ልጅ የእኛ እህቶቻችንን አትወክልም። ለምን አሉ እህቶቻችን የመዳም ቅመሞች ምን የመሳሰሉ አረብ ቤት ሂዶ እየለፉ እየጣሩ እየሰሩ ቤተሰብ እየረዱ እያሉ እነሱን ታሰድባለች እንደዚች አይነት ሴት ማለት ነው። እና በጣም ነው የሚያሳዝነው። እንግዲህ አላህ እንደዚህ አይነት ሴቶችን ህዳ ይስጣቸው ነው የምንለው። ኢንሻላህ ቪዲዮችንን ላይክ አድርጉልን፣ ሼር አድርጉ፣ ሀሳብ አስተያየታችሁን በኮሜንት አስቀምጡልን። በሚቀጥለው ቪዲዮ እስከምንገኝ ሰላም አለይኩም።